ሰላም ውድ የዜሮ ቲዩብ ቤተሰቦች እንደናችሁ በዛሬው ቪዲዮ ደግሞ ሶስት ሀሪፍ የሚባሉ ዌብሳይቶችን ለእናንተ ይዤላችሁ መጥቻለሁ እንደምትወዳቸው ተስፋ አድርጋለሁ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ ይመቻችሁ እነዚህ ሶስት ዌብሳይቶች ለዛሬ ይዤላችሁ የመጣዋቸው ዌብሳይቶች በጣም ጠቃሚ ናቸው። አሳይመንት የምትሰሩ ከሆነ በቀላሉ ታይማችሁን ኮንሱም ሳያደርጉ በቀላሉ ሁሉንም ነገር ከአንድ ቦታ ወይም ከአንድ ዌብሳይት ላይ ማግኘት እንዴት እንደምትችሉ ነው የማሳያችሁ። በተጨማሪም ደግሞ ለማንበብ ከፈለጋችሁ አንድ ነገሮችን ዲፕሊ ወርኪንግ ፕሪንሲፕላቸው ሊሆን ይችላል ወይ ደግሞ የተለያየ ነገር ማወቅ ከፈለጋችሁ እነዚህ ሶስት ዌብሳይቶችን በመጠቀም እያንዳንዱን ነገር ማወቅ ትችላላችሁ። ሰዓታችሁን፣ ገንዘባችሁን እንደዚሁም ደግሞ ከምንም በላይ ጊዜያችሁን ትቆጥባላችሁ ማለት ነው። ሶ ሌትስ ቢግን የመጀመሪያው ዌብሳይት tutorials.point የሚባል ዌብሳይት አለ ማለት ነው። ስለዚህ የመጀመሪያው ስቴፓችን ምንድነው የሚሆነው? ስቴፕ ባይ ስቴፕ ነው ማሳያችሁ። ቀጥታ ምን እናረጋለን? ዌብ ብራውዘራችንን ከፍታለን። ዘን ዌብ ብራውዘራችንን ከከፈትን በኋላ መጠየቅ የፈለግነውን ጥያቄ ወይም ደግሞ የተሰጠንን ጥያቄ ማንበብ የፈለግነው ርዕስ ካለ እሱን እንጽፋለን ማለት ነው። ሶ ለምሳሌ ትራንስፎርመር ስለ ትራንስፎርመር ቢሆን እኔ የፈለኩት ሶ ትራንስፎርመር ብዬ ጽፋለሁ ማለት ነው። ወይም ደግሞ what is transformer ብዬ የምፈልገውን ነገር እጽፋለሁ ማለት ነው። ከጻፍኩኝ በኋላ ምንድነው የማደርገው? እዚህ ጋር መጥቼ መጨረሻ ላይ እቺን backslash አድርግና ምን ላለው tutorials.point ብዬ እጽፋለሁ ማለት ነው። tutorials.point ብዬ እጽፋለሁ። እንግዲህ ስፔሊንጉን እንዳትሳሳቱ tutorials.point የሚላል። እሱን ከጻፍን በኋላ ቀጥታ ምንድነው እናደርገው? search በተኗን አንዴ ክሊክ እናደርጋታለን ማለት ነው። ከዚህ በኋላ እዚህ ጋር እንደምታዩት የተለያዩ ሪሰርች ሪዛልቶችን አምጥቶልኛል ፈልጎ ያገኛቸውን። ከዛ ውስጥ tutorials.point የሚባል ዌብሳይት የመለሳቸው መልሶች አሉ። ስለዚህ እነሱን ወደ ማየት ነው መንገባ ማለት ነው። እዚህ ጋር እንደምታዩት አድሬሳችን URL አድሬሳችን ምን ይላል? www.tutorialspoint.com ይለናል ማለት ነው። ስለዚህ ይሄ ነገር የአንሰር የተደረገው ወይም የተመለሰው በማን ነው? በtutorialspoint ነው። ሌሎችም አሉ። ስለዚህ የፈለጋችሁትን ቤስት ነው የምትሉትን ርዕስ እየመረጣችሁ ማየት ትችላላችሁ ማለት ነው። ለምሳሌ ይሄኛውን ልሰድ basic electronics ምናምን የሚለውን አንዴ ክሊክ ላድርግበት ማለት ነው። ከዚህ በኋላ እንደምታዩት ወደ tutorialspoint ዌብሳይት ወስዶኛል ማለት ነው። እና ሶሉሽኖችም እያንዳንዱ አሉ። እዚህ ጋር እንደምታዩት ዋስ ትራንስፎርመር የሚለውን የትራንስፎርመር ዴፊኒሽን አለ። ከነ ኢሜጃቸው ነው በጣም ግልጽ አድርጎ ነው የሚያስረዳው። ከነ ታይፓቸው እያንዳንዱ ነገር ይገልጽልናል ማለት ነው። ከዚህም በተጨማሪ እዚህ ጋር ኔክስት ያደረግን ቀጣይ ፔጆች ላይ ምን ምን እንዳሉ ማየት እንችላለን ማለት ነው። እና በጣም ዲፕሊ ነው የሚገልጽልን። አሳይመንት ስፔሻሊ ከተሰጣችሁ እዚህ ላይ ገብታችሁ እያንዳንዱ ነገር ወርኪንግ ፕሪንሲፕሉን፣ አድቫንቴጅ ዲስአድቫንቴጁን፣ ዴፊኒሽን እያንዳንዱ ነገር መስራት ትችላላችሁ። ለማወቅም ከፈለጋችሁ ማንበብ ትችላላችሁ ማለት ነው። እና ባይ ዘ ዌይ እዚህ ጋር ሳይን ኢን አድርጋችሁ ወይም ደግሞ እዚህ ሎጊን የምትለዋን በተን አንዴ ክሊክ አድርጋችሁ ከዚህ በኋላ ሳይን አፕ ብላችሁ በአዲስ ዩዘር ኔማችሁ ወይም ደግሞ ኢሜይላችሁን ዩዘር ኔማችሁን ከታችሁ ሳይን አፕ ማድረግ ትችላላችሁ ማለት ነው። ቤተሰብ ለመሆን ማለት ነው። ከዚህ በተጨማሪ እዚህ ጋር እንግዲህ እንደምታዩቸው በዚህ በስተግራ በኩል ሪሌትድ የሆኑ ሊንኮችን ያመጣላችኋል ማለት ነው። ለምሳሌ ካፓሲተር ብሎ ስለ ቤዚክ ኤሌክትሮኒክስ ካፓሲተር ይላል። እንዲሁም ደግሞ ሰርኪት ኮኔክሽን ካፓሲተር ይላል። ስለ ኢንዳክተር፣ ስለ ትራንስፎርመር፣ ስለ እያንዳንዱ ይገልጽላችኋል ማለት ነው። እና በጣም ሀሪፍ ዌብሳይት ነው። ተጠቀሙት። ለማንበብም ለአሳይመንታችሁም ተጠቀሙት ብዬ መክራለሁ። ሶ ዳይሬክትሊ ከዚህ ኮፒ አድርጋችሁ መውሰድ ትችላላችሁ ማለት ነው። ምንም የሚፈጥረው ችግር የለም። ከዚህ ላይ እየወሰዳችሁ ወርድ ላይ ኮፒ ፔስት እያደረጋችሁ እየተረዳችሁ ኤዲት እያደረጋችሁ ማስገባት ወይም ደግሞ መጠቀም ትችላላችሁ ማለት ነው። የመጀመሪያው ዌብሳይት ይህን ይመስላል። እሺ ወደ ሁለተኛችን ሶፍትዌር ደግሞ ስንመጣ ሁለተኛ ሶፍትዌራችን geeks4geeks.org ይባላል። እና ይሄ ደግሞ በጣም ለየት የሚያደርገው ሀሪፍ ነው። ኢንተርፌሱም የሚይዛቸው ኮንሰፕቶችም ራሱ በጣም ሀሪፍ ናቸው። ስለዚህ እንዴት እንደምንሰራ አብረና ያለ ማለት ነው። ሶ እዚህ ጋር አዲስ ታብ ከፍቻለሁ። የምፈልገውን ጥያቄ እዚህ ጋር ጽፋለሁ ማለት ነው የተጠየቁትን። ሶ ለምሳሌ why software in computer ብዬ ጠየቁትን። ከዛ በኋላ እንደ ቅድሙ backslash አረግና geeks for geeks ብዬ ሰርች አረጋለሁ እዚህ ጋር እንደምታዩት ማለት ነው። ስለዚህ geeks for geeks ብዬ እጽፋለሁ። ከዛ በኋላ እቺን ሰርች በተኗ አንዴ ክሊክ አድርጋታለሁ።
so እንደምታዩት እዚህ ጋር ከተዘረዘሩት ሪዛልቶች መካከል ጊክስ የመለሳቸው ወይም ደግሞ ከጊክስ ሶፍትዌር የሆኑትን ይዘረዝርልኛል ማለት ነው። እዚህ ጋር እንደምታዩት www.geeksforgeeks.org የሚላል። ስለዚህ እጥኛዋን ሌሎችም አሉ፣ እናንተ የፈለጋችሁትን አንዱን መምረጥ ትችላላችሁ። so let's ይሄኛውን ልምረጥ እኔ። እንደምታዩት እንግዲህ እዚህ ጋር software concept ይለናል። እያንዳንዱ ነገር diagram አለው፣ እያንዳንዱ working principle አለው እንደ ማሽኖች ምናምን ከሆኑ ማለት ነውና እያንዳንዱ ነገር ነው የሚገልጽልን። በጣም አጠር መጠን ያለ ነው የሚያመጣልን። እሱን ወስደን መጠቀም እንችላለን ማለት ነው። ግን እዚህ ጋር ወደ geeks ዌብሳይት ስገቡ ሜቢ ሳይን ኢን አርጉ ይላችሁ ይችላል ማለት ነው። እዚህ ጋር እንደምታዩት ሳይን ኢን አርጉ የሚል ፎርማት እዚህ ጋር ያመጣላችሁና አላስነበብ ይላችኋል። ሶ በዛ ኬዝ እዚህ ሳይን ኢን የምትለው ላይ ትገባላችሁ። ከዛም በኋላ ጎግል አካውንት ከሆነ ያላችሁ ጎግል አካውንት የምትለዋን ሳይን አፕ ላይ ትገቡና እዚህ ጋር ሳይን ኢን አካውንት ስለሌላችሁ ሳይን አፕ ላይ ትገቡና ምን ትሉታላችሁ እዚህ ጋር ጎግል አካውንት የምትለዋን እቺ ጎግሏን አንዴ ክሊክ ታረጉታላችሁ ማለት ነው። ከዚህ በኋላ ወደ ጎግል አካውንታችሁ ይወስዳችኋል ማለት ነው። ሶ እዚህ ጋር ዩዝ አናዘር አካውንት ብላችሁ ስማችሁን መክተት ትችላላችሁ። ለምሳሌ እኔ ብዙ አለኝ፣ ስለዚህ ከተዘረዘሩት ውስጥ አንድኛውን መጠቀም እችላለሁ፣ አንዱን ወስጃለሁ ማለት ነው። ሶ እዚህ ጋር እንደምታዩት ፎርማት ያመጣላችኋል ማለት ነው። አይ አም ስኩል ስቱደንት የሚል አለ። ሶ ስኩል ስቱደንት ስለሆነ ስኩል ስቱደንት ልዋለሁ እኔ ስለሆንኩኝ። ከዚህ በኋላ ፈርስት ኔም ይለናል፣ ኔማችን እናስገባለን፣ ኮንታክት ነምበር ይለናል። ሁሉን ነገር እያንዳንዱ ነገር እናስገባለን ማለት ነው በሚጠይቀው ፎርማት ውስጥ። ጀንደራችንን እዚህ ጋር ሜል እንለዋለን። ክላስ አለን፣ ክላሳችንን ያለንበትን ክላስ እናስገባለታለን። ስቴት ምረጡ ይለናል፣ አንዱን መርጥለትና ከዚህ በኋላ ምን እንለዋለን ሰብሚት የምትላለ እዚህ ጋር ሶ ሰብሚት እናረጋለን ማለት ነው። ከዚህ በኋላ ምን አለን አንድ ኤረር ሰርተናል አይ ቲንክ ፕሊስ ኦኬ ግራጁዌሽን ኤረር እዚህ ጋር ግራጁዌሽን ኤረራችን 1990 አሚን ግራጁዌሽን ኤረራችን 1990 ብለን ዝም ብለን ሶ ሰብሚት ስንለው ሎድ ያደርግና ሳይን አፕ ያስደረገናል ማለት ነው። ስለዚህ ምን አድርገናል ማለት ነው ሳይን አፕ አድርገን ገብተናል ማለት ነው። ሜቢ ኮድ ሊልክላችሁ ይችላል። ኢሜል ላይ ገብታችሁ ቼክ አድርጉ፣ ያንን ኮድ አምጡ ሊላችሁ ይችላል። ኢሜላችሁ ላይ ገብታችሁ ከጊክስ የመጣ ኢሜል እንትን አለው ኮድ ይልክላችኋል። 8 ነው 6 ዲጂት ኮድ ይልክላችኋል። እሱን ኮፒ ፔስት አድርጋችሁ መቀጠል ትችላላችሁ። ስለዚህ እንደምታዩት እንግዲህ በሙሉ ሁሉን ነገር እዚህ ጋር ዘርዝሮልን ያመጣልና ማለት ነው። ይሄኛው ዌብሳይት ደግሞ በጣም የምመክራችሁ ለምንድን ነው አንደርስታንዲንግ ከፈለጋችሁ ነው። ስለሆነ ነገር ማወቅ መረዳት ከፈለጋችሁ ይሄንን ዌብሳይት ብትጠቀሙ ሐሪፍ ነው ብዬ ገምታለሁ። እዚህ ጋር እንደ ቱቶሪያልስ ፖይንት ወይም ቅድም ዳየነው ዌብሳይት ሰጀስትድ የሆኑ ሊንኮችን እዚህ ጋር ያመጣልናል። ከዚህ በተጨማሪ ለየት የሚያደርገው እዚህ ጋር ቋንቋ መምረጥ እንችላለን። ላንጉዌጅ ሴታፕ አለው። ሶ አንዴ እሷን እዚህ ጋር እንደምታዩት እቺን በተን አንዴ ክሊክ ባደርጋት ምን ይለኛል ቋንቋ ምረጥ የሚል ያመጣልኛል ማለት። ስለዚህ እቺን አንዴ ቀስቷን ወደታች አድርጌ በአማርኛ ከፈለኩኝ አማርኛ ልዋለሁ ማለት ነው። ከዚህ በኋላ እንደምታዩት ወደ አማርኛ እያንዳንዱን ነገር ዘርዝሮ ያመጣልኛል ማለት። ስለዚህ በእንግሊዝኛ የሚከብደኝ ከሆነ በአማርኛ መረዳት እችላለሁ እያንዳንዱን ነገር ማለት ነው። ሶ በጣም ሲምፕል የሆነ ነው እና በጣም ጠቃሚ ነው። ይሄን መጠቀም እንችላለን ማለት ነው። ስለዚህ አሁን ወደ እንግሊዘኛ አንመለሰው። እንግሊዘኛ ላይ ከመለስነው በኋላ ያስቸግረን የሚችለው ነገር እዚህኛው ሶፍትዌር ላይ እዚህኛው ዌብሳይት ላይ ምንድነው ኮፒ ፔስት እናደርግ ነው። ለምሳሌ ይሄንን ፓርት እንደዚህ ሴሌክት አደረኩትና ኮፒ አድርጌው ኮፒ ራይት ክሊክ ኮፒ ብየው ወርድ ላይ እንመጣለን ማለት ነው። ወርድ ላይ ከመጣን በኋላ እዚህ ጋር ራይት ክሊክ እንለውና ራይት ክሊክ ከነካን በኋላ እዚህ ጋር ፔስት ኦፕሽን ብሎ ሶስት ነገሮችን ያመጣልናል። እንደምታዩት የመጀመሪያው ምን መርጥ ከሆነ ባክግራውንድው ሼድድ የሆነ እንደምታዩት እንደዚህ አይነት ጥቁር ባክግራውንድ ያለው ያመጣልናል። ይሄ ደግሞ ፕሪንት በመናረገው ሰዓት በሃርድ ኮፒ ከሆነ ሰብሚት መናረገው አሳይመንታችንን ፕሪንት በመናደርግበት ሰዓት ባክግራውንዱ ሼድ ይሆናል። ይሄ ደግሞ አላስፈልጊ ነው። ስለዚህ ምንድነው ማደርገው merge formatting የምትለዋን ከጎን ያለችዋን እመርጥለታለሁ ወይም ደግሞ እቺኛዋን keep text only የምትለዋን። እንደዛ ከሆነ ግን image አያመጣልንም እዚህኛው ላይ። ስለዚህ merge formatting የምትለዋን እሷን ክሊክ አረጋታለሁ ማለት ነው። ስለዚህ እንደምታዩት ፎንታችንንም እየቀያየር መጠቀም እንችላለን ማለት ነውና ባክግራውንዱን አጥፍቶልናል። ከዚህ በኋላ እንደፈለጋችሁ መጠቀም እንችላላችሁ ማለት ነው። ስለዚህ ሁለተኛ ሶፍትዌራችን ይሄን ይመስላል። በጣም ሐሪፍ ነው ብዬ አስባለሁ። አሁን ደግሞ ሶስተኛው ሶፍትዌራችንን ልንገራችሁ። ሶስተኛው ሶፍትዌራችን ደግሞ ምን ይባላል? EEP ኦር ደግሞ ኤሌክትሪካል ኢንጂነሪንግ ፖርታል.com የሚባል ሶፍትዌር አለ ማለት ነው። ስለዚህ ለምሳሌ አሁን
ስለ ትራንስፎርመር ደግሜ ልጻፍለትና ትራንስፎርመር እለውና ከዚህ በኋላ ባክፍላሽ አድርጌ ካፒታል EEP ብዬ ጽፋለሁ ማለት ዛት ሚንስ electrical engineering portal ይባላል ማለት ስለዚህ ከዚህ በኋላ ሰርች በተኗን አንዴ መጥቼ ክሊክ አድርጋታለሁ እንደምታዩት እዚህ ጋር electrical engineering portal ላይ የተመለሱ ወይም ደግሞ የተቀመጡ አንሰሮች አሉ እነሱን ያመጣልኛል ከሰርች ኢንጂኑ ፈልጎ ማለት ነው ሶ የፈለጉትን አንዴ ክሊክ አድርጓለሁ ከዚህ በኋላ እንደምታዩት እያንዳንዱ ነገር ዲፕሊ ያመጣልናል ከዚህ መጠቀም ትችላላችሁ ማለት ነው መጽሐፍት የምትፈልጉ ከሆነ በሌላ ቪዲዮ የሰራሁት አለ ስለዚህ እሱን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ገብታችሁ ቼክ ማድረግ ትችላላችሁ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር እንደወደዳችሁ ተስፋ አድርጋለሁ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ይመቻችሁ ቴንክ ዩ